በዛሬ ቪዲዮ ቱቶሪያል ይዤላችሁ የቀረብኩት ለ9ኛ ክፍል የሚሆን የኬሚስትሪ ትምህርት ነው። በዛሬ ሌሰናችን የግሬድ 9 ኬሚስትሪ ስለ ኢንተርሞለኪላር ፎርሰስ የምናይ ይሆናል። በዛሬ ሌሰናችን ኢንተርሞለኪላር ፎርስ ዲፋይን እናደርጋለን ወይም እንገልጻለን። ሃይድሮጅን ቦንዲንግ ምን ማለት እንደሆነ እናብራራለን። ዲስክራይብ ቫንደር ዋልስ ፎርሰስ፣ ስለዚህ የቫንደር ዋልስ ፎርሰስ እነዚህን ፎርሶች እንገልጻቸዋለን። ኤክስፕሌን ዳይፖል ፎርስ፣ ስለዚህ ዳይፖል ፎርስ ለማብራራት እንሞክራለን። ኤክስፕሌን ዲስፐርሽን ፎርሰስ፣ ዲስፐርሽን ፎርሶች ምን ማለት እንደሆኑ እናብራራለን። በመጨረሻም እነዚህ ሶስቱም የኢንተርሞለኪላር ኃይሎች እነዚህን እናወዳድራቸዋለን ማለት ነው። ስለዚህ we'll compare and contrast the three types of intermolecular forces ማለት ነው። እነዚህ ሶስቱንም የኢንተርሞለኪላር ፎርሶች እናወዳድራለን ማለት ነው። Intermolecular force is a force of attraction between molecules in a substance። ስለዚህ ኢንተርሞለኪላር ፎርስ የምንላቸው በሞለኪሎች መካከል ያለ የስህበት ኃይል ነው ማለት ነው። Intermolecular forces are weaker than ionic or covalent bonds። ኢንተርሞለኪላር ፎርሶች ከአዮኒክ ወይም ደግሞ ኮቫለንት ቦንዶች ይልቅ ደካማ ወይም ደግሞ ዊክ ናቸው። Intermolecular forces are responsible for the physical state of a compound, meaning solid, liquid or gas, and the physical properties such as melting point and boiling point. Intermolecular forces የአንድ ሞለኪውል ፊዚካል ስቴት እና ፊዚካል ፕሮፐርቲን ምን የሚያደርጉ ናቸው? አፌክት የሚያደርጉ ናቸው ማለት ነው። ማለትም አንድ ሞለኪውል በሶሊድ ስቴት ወይም በሊኩዊድ ኦር ጋዝ ኤግዚስት እንዲያደርግ ወይም ደግሞ ሜልቲንግ ፖይንት እና ቦይሊንግ ፖይንቱም እነዚህ ፊዚካል ፕሮፐርቲዎች አፌክት የሚያደርጉ ፎርሶች ናቸው ማለት ነው። እነዚህ ኢንተርሞለኪላር ፎርሰስ can be categorized broadly into three: hydrogen bonding, dipole forces and London force። በአንድ ሞለኪውል ላይ ባለው ከፍተኛ የፖላር የሆነ ሃይድሮጅን አተም እና በሌላኛው ላይ በከፍተኛ ኤሌክትሮኔጌቲቭ መካከል ያለ ኢንተርሞለኪላር ፎርስ ኦፍ አትራክሽን ይሄ ሃይድሮጅን ቦንድ ይባላል ማለት ነው። So usually the electronegative atom is oxygen, nitrogen or fluorine. So this is very important. አብዛኛው ጊዜ ኤሌክትሮኔጌቲቭ አተሞች የሆኑት ኦክሲጅን፣ ናይትሮጅን ወይም ፍሎሪን ናቸው ማለት ነው። ስለዚህ ሃይድሮጅን ቦንድ የሚፈጠረው በሃይድሮጅን አተም of one molecule bonded to either oxygen, nitrogen or fluorine of another molecule ማለት ስለዚህ የአንዱ ሞለኪውል ሃይድሮጅን አተም ከሌላኛው ሞለኪውል ኦፍ ኦክሲጅን፣ ናይትሮጅን ኦር ፍሎሪን ያለ ፎርስ ኦፍ አትራክሽን ይሄ ሃይድሮጅን ቦንድ እንለዋለን ማለት ነው። So in other words, the hydrogen of one molecule attached to oxygen, fluorine or nitrogen that is attracted to an oxygen, fluorine or oxygen of a different molecule. So hydrogen bonding is the strongest of the intermolecular forces. ስለዚህ የሃይድሮጅን ቦንድ ከኢንተርሞለኪላር ፎርስስ ውስጥ በጣም ጠንካራ ነው ማለት ነው። The hydrogen bonds in water are polar due to the high electronegativity of oxygen. So the bonds can be represented as hydrogen partial positive and oxygen partial negative. ስለዚህ የኦክሲጅን እና ሃይድሮጅን ቦንድ ማለትም በውሃ ውስጥ ያሉት ቦንዶች ኦክሲጅኑ ፓርሻሊ ኔጌቲቭ፣ ሃይድሮጅኑ ደግሞ ፓርሻሊ ፖዚቲቭ ተብሎ ሊቀርብ ይችላል። ለምን? ምክንያቱም ኦክሲጅን በጣም ኤሌክትሮኔጌቲቭ ስለሆነ አብዛኛው ጊዜ እነዚህ ሼርድ የሆኑ ኤሌክትሮኖች
ኦክሲጅን ኒውክሊየስ አካባቢ ነው ብዙ ጊዜ የሚያሳልፉት ማለት ነው። ስለዚህ ፓርሻል ኔጌቲቭ ይሆናሉ ማለት ነው። whereas ሃይድሮጅን እነዚህ ሼርድ የሆኑ ኤሌክትሮኖች ብዙ ጊዜ በሃይድሮጅን ኒውክሊየስ ስለማያሳልፉ ፓርሻሊ ፖዚቲቭ ተብሎ ሊቀርብ ይችላል ማለት ነው። water molecules are attracted to each other ስለዚህ እነዚህ የውሃ ሞለኪውሎች እርስ በራሳቸው ይሳሳባሉ ማለት ነው። ማለትም እዚህ ጋር ለምሳሌ ፓርሻሊ ፖዚቲቭ የሆነ ሃይድሮጅን አለ፣ እዚህ ጋር ደግሞ ፓርሻሊ ኔጌቲቭ የሆነ ኦክሲጅን አለ። ስለዚህ በእነዚህ በሁለቱ መካከል ያለ ፎርስ ኦፍ አትራክሽን ይሄ ሃይድሮጅን ቦንድ ይባላል ማለት ነው። so this attraction gives rise to hydrogen bonding ማለት ስለዚህ ይሄ አትራክሽን ምንን ይፈጥራል ማለት ነው? የሃይድሮጅን ቦንድ ይፈጥራል ማለት ነው። hydrogen bonds are possible because in hydrogen atoms there is no shielding of the nucleus ስለዚህ ምን ማለት ነው? ኮቫለንት ቦንድ ሲፈጠር ማለትም በሃይድሮጅን እና በኦክሲጅን ሲፈጠር ኦክሲጅን በጣም ኤሌክትሮኔጌቲቭ ስለሆነ እነዚህ ሼርድ የሆኑ ኤሌክትሮኖች አብዛኛው ጊዜ የሚያሳልፉት በኦክሲጅን ኒውክሊየስ ነው ብለናል። ስለዚህ ምን ማለት ነው? በሃይድሮጅን ኒውክሊየስ አካባቢ ብዙ ጊዜ አያሳልፉም ማለት ምን ማለት ነው? ኦልሞስት የሃይድሮጅን ኒውክሊየስ ምንም አይነት መከላከያ የለውም ማለት ኦሬዲ ኤሌክትሮኑ አብዛኛው ጊዜ ኦክሲጅን ኒውክሊየስ ጋር ስለሚያሳልፍ ኦልሞስት እንደሰጠ ነው የሚታሰበው ማለት ነው። therefore የሃይድሮጅን ቦንድ ሊኖር ይችላል። ምክንያቱም ወይም የሚኖርበት ምክንያት ለምንድን ነው? በሃይድሮጅን አቶሞች ውስጥ የኒውክሊየስ መከላከያ ስለሌለ ማለት ነው። so this is very important ማለት there are always forces of attraction between covalent molecules even if they are polar or not ምንም እንኳን ፖላር ቢሆንም ባይሆንም በኮቫለንት ሞለኪውላር ፎርስስ አሉ ማለት ነው ወይም ኃይሎች አሉ ማለት ነው። van der Waals forces are weak electrostatic forces that bind both polar and non-polar molecules ስለዚህ ምን ማለት ነው? የቫን ደር ዋልስ ፎርስስ ሁለቱንም ማለትም ፖላር እና ፖላር ያልሆኑ ሞለኪውሎች የሚያገናኙ ደካማ ኤሌክትሮስታቲክ ኃይሎች ናቸው ማለት ነው ወይም weak electrostatic forces ናቸው ማለት ነው። they may be dipole-dipole forces and induced dipole or dispersion force ማለት ስለዚህ እነዚህ የቫን ደር ዋልስ ፎርስ ሁለት ፎርስስ የያዙ ናቸው። አንዱ እነዚህ ዳይፖል ፎርስስ ወይም ፐርማነንት ዳይፖል ፎርስ ማለት ናቸው። ወይም እነዚህ ኢንዱስ ዳይፖል ኦር ዲስፐርሽን ፎርስ ማለት ነው። እነዚህን የያዙ ወይም ያጠቃልሉ ናቸው ማለት ነው። ዳይፖል ፎርስስ so a dipole is two points of equal but opposite charges separated by a distance so dipole ስንል ሁለት እኩል የሆኑ ነገር ግን ተቃራኒ ቻርጅ ያላቸው በርቀት የሚለያዩ እነዚህ ዳይፖል እንላቸዋለን። dipoles exist in polar molecules and oppositely charged ends of dipoles on different molecules are attracted to each other so ዳይፖሎች በፖላር ሞለኪውሎች ውስጥ ይገኛሉ። እናም እነዚህ በተለያዩ ሞለኪውሎች ላይ ኦፖዚት ቻርጅ ያላቸው ፖሎች እርስ በርስ ምን ያደርጋሉ? ይሳሳባሉ ማለት ነው። እዚህ ጋር ለምሳሌ እንደምንመለከተው ክሎሪን ፓርሻሊ ኔጌቲቭ ነው and hydrogen of the other molecule ደግሞ ፓርሻሊ ፖዚቲቭ ነው። ስለዚህ በክሎሪን እና በሃይድሮጅን ሞለኪል of the other molecule ያለ force of attraction ይሄ ዳይፖል ይባላል ማለት ነው። so these forces occur in molecules that are permanently polar ስለዚህ እነዚህ ኃይሎች
በቋሚነት ፖላር በሆኑ ሞለኪውሎች ውስጥ ይከሰታሉ ማለት ነው። so that's very important because አሁን ለምሳሌ ቅድም ያሳየኋችሁ ኤግዛምፕል ማለትም በሃይድሮክሎሪክ አሲድ ያለ ፎርስ ኦፍ አትራክሽን ኢንተርሞለኪውላር ፎርስ ኦፍ አትራክሽን ዳይፖል ነው። ምክንያቱም ክሎሪን is more electronegative than hydrogen ስለዚህ ይሄ ፐርማነንት በጣም ኤሌክትሮኔጌቲቭ ስለሆነ ዳይፖሉ ፐርማነንት ነው። so በእንደዚህ አይነት የሚፈጠር ማለትም በቋሚ ፖላር በሆነ ሞለኪውሎች ውስጥ የሚከሰት ፎርስ ኦፍ አትራክሽን ይሄ ዳይፖል ፎርስስ እንላቸዋለን ማለት ነው። so examples of molecules with dipole forces could include interaction between similar molecules like HCl or different molecules like HCl and water ማለት ስለዚህ የዳይፖል forces ያላቸው ሞለኪውሎች ምሳሌዎች ለምሳሌ ብንወስድ እንደ HCl ባሉ ተመሳሳይ ሞለኪውሎች ወይም እንደ HCl እና ውሃ ባሉ ሞለኪውሎች መካከል ያለው intermolecular force ሊከሰቱ ይችላሉ ማለት ነው። dispersion forces occur in non-polar molecules ስለዚህ እነዚህ dispersion forces ምንላቸው የሚከሰቱት በፖላር ባልሆኑ ሞለኪውሎች ውስጥ ነው ማለት ነው። they are the result of temporary fluctuations in electron density within any bond. A slight temporary movement of bonding electrons towards one or the other atom will cause an induced dipole, and this will result in molecules being attracted to each other. Dispersion forces በኤሌክትሮን ዴንሲቲ ውስጥ ጊዜያዊ መለዋወጥ ውጤቶች ናቸው ማለት ነው። እነዚህ ዲስፐርሽን ፎርስ ምንላቸው በማንኛውም ትስስር ውስጥ ኤሌክትሮኖች ወደ አንድ ወይም ሌላ አተሞች የማገናኘት ትንሽ ጊዜያዊ እንቅስቃሴ የዳይፖል መነሳሳትን ያስከትላል ማለት ነው። ለምሳሌ ሃይድሮጅን ሞለኪውል ብንመለከት እነዚህ ሼርድ የሆኑ ኤሌክትሮኖች ሁል ጊዜ እነዚህ ኤሌክትሮኖች ሞሽን ላይ ስለሆኑ ጊዜያዊ የሆነ ምን ይፈጥራሉ? ዳይፖል ይፈጥራሉ። ማለትም እዚያ አካባቢ ሲሆኑ ፓርሻሊ ኔጌቲቭ ይሆናል ማለት ነው። ይሄ ደግሞ ፓርሻሊ ፖዚቲቭ ይሆናል ማለት ነው። ነገር ግን ይሄ ዳይፖል እንደዛ ሆኖ አይቆይ፣ ቴምፖራሪ ነው፣ ጊዜያዊ ነው። ስለዚህ ይቀየራል ማለት ነው። ስለዚህ ለምሳሌ አሁን ኤሌክትሮኖች ወደዚህ ሲመጡ ይሄ ደግሞ ፓርሻሊ ኔጌቲቭ ይሆናል፣ ከዛ በኋላ ይሄ ፖዚቲቭ ይሆናል ማለት ነው። ሶ በእንደዚህ የሚፈጠር ፎርስ ኦፍ አትራክሽን ነው ዲስፐርሽን ፎርስ የምንለው ማለት ነው። ነገር ግን እነዚህ በኤሌክትሮን ዴንሲቲ የሚፈጠር ዳይፖል አለ። በእነዚህ ሞለኪውሎች እርስ በርስ ማለትም ይሄ ዳይፖል ፎርስ ይሄ ዳይፖል የሚፈጠረው ዳይፖል ምንን ያስከትላል ማለት ነው? እርስ በርስ እንዲሳሳቡ ያደርጋል ማለት ነው። በዚህ መልኩ የሚፈጠረው ፎርስ ኦፍ አትራክሽን ዲስፐርሽን ፎርስ ይባላል ማለት ነው። ሌላው dispersion force. Examples of molecules which contain dispersion forces could include molecules like neon and methane ማለት ነው። እነዚህ የዲስፐርሽን ፎርሶች የያዙ ሞለኪውሎች ምሳሌዎች ለምሳሌ እንደነ ኒን፣ ሚቴን ያሉ ሞለኪውሎች ሊያካትቱ ይችላሉ ማለት ነው። Dispersion forces exist in all types of molecules whether composed of polar or non-polar molecules ማለት ነው። ከፖላር ወይም ከፖላር ያልሆኑ ሞለኪውሎች የተውጣጡ በሁሉም አይነት ሞለኪውሎች ውስጥ እነዚህ ዲስፐርሽን ፎርሶች አሉ ማለት ነው። ሪሜምበር ይሄን ስንል ምን ማለት ነው? ለምሳሌ በፖላር ሞለኪውሎች ውስጥ
ዶሚናንት ፎርስ ነው ማለት ግን አይደለም። ለምሳሌ in water molecules ዶሚናንት ፎርስ ምንድነው ማለት ነው? ምንም እንኳን water molecules dispersion force ቢኖራቸውም ዶሚናንት ፎርስ ግን ሃይድሮጅን ቦንድ መሆኑን ማስታወስ አለባቸው ማለት ነው። HCl permanent dipole force አላቸው፣ dispersion force አላቸው። ግን ዶሚናንት ፎርሱ permanent dipole force ነው ማለት ነው። ስለዚህ በዚህ ምክንያት አንዳንድ ጊዜ ስለ HCl ስናወራ በጣም ፊዚካል ፕሮፐርቲውን አፌክት የሚያደርገው permanent dipole ስለሆነ ስለሱ ብቻ ነው የምናወራ ማለት ነው። ግን ይሄ ማለት ከpermanent dipole force ውጭ ሌላቸው ማለት አይደለም። ስለዚህ just remember that እነዚህ dispersion forces ሁሉም ሞለኪውሎች whether they are polar or non-polar molecules exist የሚያደርጉ መሆኑን ግን ማስታወስ አለባቸው ማለት ነው። Dispersion forces. So these are caused by motion of electrons. So ቅድም እንዳልነው በኤሌክትሮኖች እንቅስቃሴ ምክንያት የሚከሰቱ force of attraction ናቸው ማለት ነው። And increase as the number of electrons increases. ስለዚህ የኤሌክትሮኖች ብዛት ሲጨምር እነዚህ dispersion forces ይጨምራሉ ማለት ነው። Weakest of all intermolecular forces. So ከሁሉም የኢንተርሞሌኩላር forces በጣም ደካማ የሆኑ ፎርሶች ናቸው ማለት ነው። እነዚህ molecules with higher molecular weights have higher dispersion forces and consequently have higher melting points and boiling points. ከፍ ያለ molecular weight ያሏቸው ሞለኪውሎች ከፍተኛ የሆነ የዲስፐርሽን ፎርስ ስላሏቸው ከፍተኛ ሜልቲንግ ፖይንት እና ቦይሊንግ ፖይንት አሏቸው ማለት ነው። Comparing intermolecular forces. So dispersion forces, they are present in mixtures of all molecules. እነዚህ dispersion forces በሁሉም ሞለኪውሎች ውስጥ ያሉ በጣም ደካማ የሆኑ ፎርስ ናቸው ማለት ነው። Dipole-dipole present in mixtures of molecules with permanent dipoles. ስለዚህ እነዚህ በቋሚ ዳይፖሎች ውስጥ የሚገኙ ሞለኪውሎች ውስጥ ያሉ force of attraction ደግሞ እነዚህ dipole-dipole ወይም permanent dipole force ናቸው ማለት ነው። Hydrogen bonding, they are the strongest dipole-dipole interactions. ስለዚህ በጣም ጠንካራው የኢንተርሞሌኩላር ፎርስ ኦፍ አትራክሽን እነዚህ ሃይድሮጅን ቦንዲንግ ያላቸው ሞለኪውሎች ናቸው ማለት ነው። ሌላው they are present in mixtures that contain molecules with hydrogen covalently bonded to nitrogen, oxygen or fluorine. ስለዚህ ምን ማለት ነው? so hydrogen bond ከናይትሮጅን ኦክሲጅን ወይም ፍሎሪን ጋር ከሃይድሮጅን በኮቫለንት ቦንድ የተያዙ ሞለኪውሎች በያዙ ውህዶች ወይም ደግሞ ኮቫለንት ሞለኪውሎች ውስጥ የሚገኝ force of attraction መሆኑን ማስታወስ አለባቸው ማለት ነው። The effect of intermolecular forces. The stronger molecular forces draw molecules closer together, resulting in a condensed phase such as liquid or solid. ይበልጥ ጠንካራ የሆኑ የሞለኪል ፎርሰስ ሞለኪሎችን ወደ አንድ ላይ እንዲሳቡ ያደርጋሉ። ይሄም ምን ያስከትላል ማለት ነው? እንደ ፈሳሽና ጠጠር ያለ የጠነከረ ደረጃን ወይም ስቴት ያስከትላል ማለት ነው። So as dispersion forces increase with increasing molecular weight, more energy is required to melt, meaning to change from solid to liquid, and boil from liquid to gas, the halogen. ስለዚህ የሞለኪውል ክብደት እየጨመረ በሄደ ቁጥር እነዚህ ዲስፐርሽን ፎርሶች እየጨመሩ ሲሄዱ ሃሎጅኖችን ለማቅለጥ ማለትም ከሶሊድ ወደ ሊኩዊድ ለመቀየር እና ቦይል ለማድረግ ማለትም ከሊኩዊድ ወደ ጋዝ ለመቀየር ብዙ ኃይል ያስፈልጋል ማለት ነው። At room temperature, the halogens with higher intermolecular forces will be found in a more condensed phase.
በሩም ቴምፕሬቸር ውስጥ እነዚህ ሃሎጅን ከፍ ባለ ኢንተርሞለኪላር ፎርስ ይበልጥ በጠነከረ ደረጃ ውስጥ እንዲገኙ ያደርጋቸዋል። ይህም ማለት ለምሳሌ አሁን ከፍሎሪን ወደ ክሎሪን፣ ከክሎሪን ወደ ብሮሚን እንዲሁም ወደ አዮዲን ስንሄድ ሜልቲንግ ፖይንት ምን እየሆነ ይመጣል ማለት ነው? እየጨመረ ይመጣል። ቦይሊንግ ፖይንቱም እየጨመረ ይመጣል። ስለዚህ ስቴቱም ከጋዝ ወደ ሊኩዊድ በመጨረሻም ወደ ሶሊድ ስቴት ኤግዚስት እንዲያደርጉ ያደርጋቸዋል። ለምንድነው? ምክንያቱም ኢንተርሞለኪላር ፎርሱ እየጨመረ ማለትም ዲስፐርሽን ፎርሱ እየጨመረ ስለሚመጣ as molecular weight increases or number of electron increases ማለት ነው። Why do covalent compounds usually exist as gas and liquids? ስለዚህ ለምንድነው የኮቫለንት ሞለኪውሎች እንደ ጋዞች ወይም ፈሳሾች የሚኖሩት ነው ጥያቄው። the intermolecular እነዚህ ኮቫለንት ኮምፓውንዶች በጋዝ እና ሊኩዊድ ኤግዚስት የሚያደርጉት ለምንድነው? ምክንያቱም the intermolecular forces in covalent bonds are not as strong enough to keep the covalent bonds in solid state ማለት። ስለዚህ ይሄ ማለት ምን ማለት ነው? እነዚህ ኃይሎች የኮቫለንት ሞለኪውሎችን ለመጠበቅ በቂ ጥንካሬ የላቸው። ስለዚህ እነዚህ ሞለኪውሎች በጋዝና በጋዝ ወይም ደግሞ በፈሳሽ እንዲገኙ ምክንያት የሚሆነው ይሄ ነው ማለት ነው። በዚህ ምክንያት በጋዝ እና በሊኩዊድ ስቴት ኤግዚስት እንዲያደርጉ ምክንያት የሆነው ይሄ ነው ማለት ነው። So that was all about intermolecular forces.